ሰላም ጤና ይስጥልን የተከበራቹ የሙዳይ ቲቪ ተከታታዮች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንግዲህ ባላችሁበት የፈጣሪ ሰላም ከናንተ ጋር እንዲሆን እንመኛለን። ዛሬ እጅግ በጣም ወሳኝ የሆነ ሐሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ደግሞ ምንድነው መሰላችሁ? ብዙዎቻችሁ እህቶቻችን ጋር የተመለከትኩት አንድ ስሜት አለ። በተለይም ደግሞ ያገባ ወንድ ጋር ፍቅር መጀመር ወይም ደግሞ ወደፊት ትዳር ለማድረግ የምታስቡ ወይም ደግሞ እንደዚህ አይነት ፈተና ውስጥ የገባችሁ እህቶቻችን ካላችሁ እሱን በተመለከተ እንግዲህ ሐሳብ እንድንለዋወጥ ነው ይሄን ሐሳብ ይዤላችሁ የመጣሁት። እንደተለመደው ከስር ሐሳባችሁና አስተያየታችሁን ግለጹ። ሌላ ተጨማሪ ሐሳብ ብዙ ከናንተ እየመጣ መሆኑ ይታወቃል። ብዙ ሰዎችን እያስተማራችሁ እንደሆነ ይታወቃል። ለዚህም እጅግ በጣም እናመሰግናለን። መወያየታችንን በዚሁ አጋጣሚ እንድትቀጥሉ እንፈልጋለን ማለት ነው። በዚህ መሰረት እንግዲህ በፍቅር ውስጥ የገባችሁ ምናልባት ሚስት የለኝም ልጅ የለኝም ብሎሽ ወደ ፍቅር ውስጥ እንደገቢ ያደረገሽ ወይም ደግሞ ወደፊት አገባሻለሁ ሚስቴን እፈታታለሁ ከሚስቴ ጋር ተፋትቻለሁ ብሎ እንደዚህ አይነት ነገር ውስጥ እንድትገቢ የሚፈልግ ወንድ ካለ ከሱ ጋር ያለሽ ግንኙነት ምን መሆን መቻል አለበት የሚለው ላይ ነው ሐሳብ ማቀርብላችሁ። 20 ነጥቦች አሉኝ። እኔ ማቀርብላችሁ ሐሳብ እንግዲህ ምናልባት እንግዲህ እናንተ በምን አይነት መልኩ እንደምትመለከቱት አላውቅም እንጂ ያገባን ወንድ ልጅ ያለው ወንድ ሚስት ያለው ወንድ ማግባት በእኔ አስተሳሰብ በእኔ ስሜት ባህላዊ ልምድና ካነበብኩት ነገር አንፃር ትክክል አይደለም። ባትሞክሩት ጥሩ ነው ብዬ ነው እንግዲህ ሐሳቤን የምጀምርላችሁ። ለምን መሰላችሁ ይሄን የምላችሁ? መጀመሪያ ላይ የመጀመሪያ ፖይንቴን እንግዲህ ስነግራችሁ ያገባ ወንድ ብዙ ጊዜ አስተሳሰቡ ሌላ ሴት ከጠበሰ ወይም ከሌላ ሴት ጋር ግንኙነት ከጀመረ ያቺ ሴት እንደ ጥገኛ ነው የሚያያት። ራሷን ያልቻለች ከሱ ገንዘብ የምትፈልግ ከሱ ፍቅር የምትፈልግ ከሱ ብዙ እንክብካቤ የምትፈልግ እንደ ጥገኛ ራሷን ያልቻለች ነገር ግን በሌላ ሴት ላይ ጥገኛ ሆና የምትኖር አይነት አስተሳሰብ አለው በውስጡ። እህቶቻችን በደንብ ይሄን መመልከት መቻል አለባችሁ። እናንተ ቆንጆች ናችሁ፣ ብዙ ነገሮች መልካም ነገሮች አላችሁ፣ በጣም ብዙ ሙሉ የሆነ ነገር አላችሁ። ሙሉ ሆናችሁ እንደገና በሌላ ሴት ላይ ተደርባችሁ ሙሉ እንዳልሆናችሁ ጎዶሎ እንደሆናችሁ ተደርጎ ተቆጥሮ መቀመጣችሁ ለኔ በጣም የሚያሳዝንና ስሜት የሚነካ ነገር ነው። ስለዚህ ባይሞክር ጥሩ ነው። ምን ጊዜ ሚስት ያለውንና ልጅ ያለውን ወንድ ላይ ፍቅር መጀመርና ለማግባት ማሰብ ማለት ጥገኛ መሆን በጣም አስቸጋሪ። ጥገኛ የሚለው ትርጉም በነገራችን ላይ ከባድ ነው። ጥገኛ ማለት ከባድ ነው። ለምሳሌ ዛፍ ላይ ሌላ ዛፍ ቢበቅል ያ ጥገኛ ነው። በራሱ የፀሐይ ብርሃን ውሃ ማመንጨት አይችልም። ጥገኛ አንድ ሰው ሆነ ማለት በቃ ሙሉ ሰው አይደለም። ፈጣሪ ግን እኛን ሲፈጥረን ሙሉ አድርጎ ስለፈጠረን የራሳችን ወንድ አለ። ስለዚህ የራሳችንን ወንድ ፈጣሪ እስኪሰጠን መጠበቅ ነው እንጂ በሌላ ሴት ላይ መደረብ ትክክል አይደለም የሚል ሐሳብ አለኝ። እንግዲህ እዚህ ጋር እኔ አንዳንድ ነገሮችን ስናገር ትንሽ ቆጣ ካልኩ ወይም ደግሞ መረር ካልኩ እንግዲህ ይቅርታ አድርጉልኝ። ያው እናንተም ወዳችሁ አይደለም እንደዚህ አይነት ነገር ውስጥ የገባችሁ እህቶች ካላችሁ ግን ሞጫ መንገዱን ነው መነጋገር ያለብን። ለመተቸት አይደለም ይሄን ሐሳብ ያቀረብኩት፣ ግን መተቸት ሳይሆን ሞጫ መንገዱንም እንድንወያይበት ስለፈለኩ ነው። ሁለተኛ ነገር ደግሞ ባሊያ ሚስት ያለችው ወይም ልጅ ያለችው ወንድ ላይ ፍቅር መጀመር ወይም ለማግባት ማሰብ ጉዳቱ ጊዜሽን በተመለከተ ነው። ያው የሴት ልጅ እድሜ በጣም ሪስትሪክትድ ነው፣ ለተወሰነ ጊዜ ነው። እንኳን እድሜሽን ይቀርና እሱን በመጠበቅ የምታሳልፍ ጊዜ በጣም ያሳዝናል። ለምሳሌ በዚህ ሰዓት አገኘዋለሁ፣ ከዛ ውጪ ግን ከሚስቱ ጋር የሚገናኘው ከልጆች ጋር የሚገናኘው በስራ ያሳልፋል። ያቺ እሱን የምታገኝበት ጊዜ ላለማጣት ስትይ የምትከፍሉ መስዋዕትነት በጣም ከባድ ነው። ብዙ እህቶቻችን በእንደዚህ አይነት ጉዳይ ላይ ብዙ መስዋዕትነት ሲከፍሉ ስለተመለከትኩ ማለት ነው። ስለዚህ አንቺ ያለውን ሰው ለምን በመጠበቅ ጊዜሽን ታሳልፊያለሽ? ብዙ አማራጮች 1001 መንገድ እያለ ለምን ራሳችንን በአንድ ሰው ላይ እናደርጋለን የሚል ሐሳብ አለኝ። ይሄን ነገር በነገራችን ላይ ስነግራችሁ የሚያሳዝነው ነገር የአንዳንድ እህቶቻችን ፍቅረኞች እናንተ ውጭ ሀገር ከሄዳችሁ በኋላ እዚሁ ሀገር ውስጥ ሌላ ሴት አግብተው እንመለከታለን፣ ልጅ ወልደው። አንቺ ግን አታውቂም፣ ሰዎችም አይነግሩሽም። እሱን በመጠባበቅ ጊዜሽን ስትገይ በጣም ያሳዝናል ማለት ነው። ይሄ ትንሽ ስሜት የሚነካ ነገር ነው። ሶስተኛው ነገር ደግሞ በጣም የሚገርመው ያንቺ ፍቅረኛዬ ነው ብለሽ ባሌ ወደፊት ነው ብለሽ የምታስቡ ሰው ሚስት ካለው አንቺ እንቅልፍ አልባ ሌሊት ነው የምታሳልፊው። ምን ለማለት ፈልጌ ነው?
ማታ ከሚስቱ ጋር ምግብ ሲመገብ ሌሊት የሚያደርጉት ነገር ባይምሮ ስትሲ ብቻ ምን አይነት ስቃይ እንደምታሳልፊ እንግዲህ የምናውቀው ይሆናል ማለት ነው። ስለዚህ ለምን እንደዚህ አይነት አታካራ ውስጥና ራስሽን ብዙ ነገር በማሰብ በማጨናነቅ ራስሽን ለምን ትጎጃለሽ? ሰው ሀገር ያለው የሥራ ብዛት፣ የሙቀት ብዛት፣ የሀገር ናፍቆት የሚያሰቃያችሁ አላንስ ብሎ ራሳችሁ በሐሳብ ለምን ታሰቃያላችሁ? ይሄን ለምን ታደርጋላችሁ? ይሄ ቢቀር መልካም ነው የሚል ሐሳብ አለኝ። ሌላው አራተኛ ላይ በበዓላት ጊዜ በተመለከተ ያለው ሁኔታ ነው። በተለይ እኛ ኢትዮጵያውያን ያው ከምንሰራባቸው ቀናት የሚበልጡት የበዓላት ቀናቶቻችን ናቸው። በተለይም ደግሞ አብይት የሚባሉ በዓላት አሉ። በእነዚህ ልክ እንደ ሃይማኖታችን ማለት ነው። በእነዚህ ቀናት ውስጥ ያው ለሴት ልጅ በዓል እጅግ በጣም ከፍተኛ የሆነ እሴትና ቦታ ሴት ልጅ እንዳላት ይታወቃል። እና በዚህ ጊዜ በበዓል ቀን አንቺ እየከፋሽ ጎረቤት እየተጠራሩ እየተደሰቱ አንቺ ግን ባዶሽና ቤት ውስጥ ቁጭ ብለሽ ወይም ደግሞ ሰው ሀገር ላይ የሚያዝናናሽ አይዞሽ የሚልሽ ሰው በሌለበት ቀን እሱ ከሚስቱ ከልጆቹ ጋር በበዓል ቀን ሲደሰት አንቺ የምታሳልፊውን ቀን መገመት ይቻላል። ስለዚህ ይሄ እንግዲህ የሰው ባል የሰው ጋር ፍቅር መጀመርሽ ሰው ለማግባት ወደፊት ማሰብ ጉዳቱ አንዱ ይሄን እንመለከታለን። በዚህ ምክንያት ቢቀር ይመረጣል ማለት ነው። ሌላው ያው ሁላችንም በህይወታችን ደስታም ሀዘንም ያጋጥመናል። ደስታ ባጋጠመን ጊዜ ደስታችንን ለሰው ማጋራት እንፈልጋለን። ማጋራታችንን ትክክል ነው። ሀዘንን ባጋጠመን ጊዜ ሀዘን ብቻችንን ልንሸከመው የማንችለው ነገር ነው። ሀዘናችንን ደግሞ በተለይም ለሚያፈቅረን ሰው እንናገራለን። ያን ሰው ደግሞ አጠገባችን ይሆናል ማለት ነው። ስለዚህ በተለይ ባዘንሽበት ጊዜ ደውለሽ ሀዘንሽን፣ ድካምሽን፣ ጭንቀትሽን መናገር ልትፈልጊ ትችላለሽ። በፈለግሽው ጊዜ ግን አትደውይለትም። ምክንያቱም ይሄ ሰው ከበስተጀርባ ሚስትና ልጆች ስላሉት ማለት ነው። ምክንያቱም ማታ ብትደውይ ሚስት አለች፣ ልጆች አሉ። የራስሽን ስሜት ብቻ ሳይሆን የምትከተዩ እዛ ጋር ያሉትን የልጆች ሁኔታ ትመለከቻለሽ። ልጆቹ ምን ይላሉ፣ ሚስቱ ምን ትላለች፣ ሌላ ችግር ውስጥ ይገባል ብለሽም ስለምታሰቢ በምትፈልጊው ጊዜ ደውለሽ አታገኙም ማለት ነው። ስለዚህ ይሄንንም ጉዳት መመልከት መቻል አለብን። ሌላው ስድስተኛ ያለው ጉዳት እጅግ በጣም ከፍተኛ የሆነ ፍራቻና እርግጠኛ አለመሆን ነገሮችን እንመለከታለን። በእርግጥ ስለ ነገው ነገር እርግጠኛ መሆን የሚቻለው በፈጣሪ ነው። ፈጣሪ ብቻ ነው የነገን ቀን የሚያውቀው። እኛ ግን ዛሬ ላይ ሆነ ስለ ነገው ግን ነገር ማመቻቸት እንችላለን። ለምን እንፈራለን? እርግጠኛ ባልሆነ ነገር ላይ ለምን ዛሬ ላይ እንኖራለን? ስለዚህ ነገ ይሄ ሰው ከአንቺ ጋር ሊሆን ይችላል፣ ተመልሶ ከሷ ጋር ሊሆን ይችላል፣ ወይም አንቺን እንደ ሸንኮራ መጥቶ ከጨረሰ በኋላ ወደ ሚስቱ ሊመለስ ይችላል። ብዙ ፍራቻዎች አሉ። የነገ ቀን ደግሞ ያስፈራሻል። ሰው በመሆናችን የማናውቀው ነገር ያላየነው ነገር እንደሚያስፈራን ይታወቃል። ነገን አላየሽውም፣ ነገ ምን እንደሚፈጠር አታውቂም። ስለዚህ ያ ነገር ያስፈራሻል። በፍራቻና እርግጠኛ ባለመሆን ውስጥ ከምትኖሪ ከእነዚህ አይነት ሰው ጋር ግንኙነት ባትፈጥሪ መልካም ነው የሚል ሀሳብ አለኝ። ሰባተኛ ላይ ደግሞ ህመሙ እጅግ በጣም ከፍተኛና ከህመሙ ብዛትም ደግሞ ብዙ አጥፊና ዲስትራክቲቭ የሆኑ ነገሮች እንደሚመጡ መገመት እንችላለን ማለት ነው። በህመም ውስጥ ያለ ሰው ከህመሙ ለመውጣት በሚፈልግበት ጊዜ ራሱን ብቻ አይደለም ይዞ የሚሄደው፣ አጠገቡ ያሉት ሰዎችና እሱ ጋር ፍቅር የጀመረውን ሰው ደግሞ አብሮ ማጥፋቱ አይቀርም፣ አጥፍቶ ጠፊ እንደሚባለው ማለት ነው። ስለዚህ አንድ ሴት የበለጠ ከዛ ወንድ ጋር የተለማመደች በሄደች ቁጥር እያፈቀረችው ነው የምትሄደው። እያፈቀረችው በሄደች ቁጥር ደግሞ አይምሮዋ ባላንስ የማድረግ እዛ ያለችዋን ሴት እሷን እንደ ሴትነቷ የማክበርና የልጆቹን ዕጣ ፈንታ የመወሰን ሁኔታ ባላንስ የማድረጉ ነገር ይቀርና ራስ ወዳድ መሆን ይመጣል ማለት ነው። ስለዚህ ወይ ራስሽን አትጠቅሚም፣ ወይ ያችን ሴት አትጠቅሚም፣ ወይ ልጆቹም አይጠቀሙም። በእንደዚህ ምክንያት ያጥፍቶ ጠፊ ስራ ስለሚካሄድ ቢቀር መልካም ነው እንደዚህ አይነት ነገር ውስጥ ባንገባ የሚል ሀሳብ አለ። ሌላው በጣም መረዳት ያለብሽ ደግሞ እሺ ያችን ሴት ፈታትና አንቺን አገባሽ፣ ከአንቺ ልጅ ቢወልድ ያ ልጅ በማህበረሰቡ የሚሰጠው ስም ደግሞ ቀፋፊ የሆነ ስም አለ። በእርግጥ ይሄን ስም ይቅርታ አድርጉልኛ ለመጥራትም ይከብደኛል፣ ግን እንደው ካወራን ያልቀረ ደግሞ ማውራቱ ምንም ችግር የለውም የሚል ሀሳብ አለ። ለምሳሌ ዲቃላ ይባላል። ምን ለማለት ተፈልጎ ነው? አባት የሌለው ወይም ደግሞ ከሌላ
አባትየው ከሌላ ሰዎችም የተወለደ ልጆች ያሉት እንደማለት ነው። ስለዚህ ማህበረሰቡ ለልጅሽ በእንደዚህ አይነት መልኩ ሳይኮሎጂካል የሆነ ኢምፓክት ወይም ደግሞ ተጽዕኖ እያሳደረበት ከሚያድግ ልጁን ከሚረግምሽ ነገ አድጎ አንቺ ከሚተችሽ ቢቀርብሽ ምን አለበት ወይም ደግሞ ሌላ ትክክለኛ ወንድ ብታገቢ ሁሉንም ነገር ዋጥ አድርገሽ መልካም ነው የሚል ሐሳብ አለኝ። ሌላው ደግሞ በ9ኛ ደረጃ እንግዲህ ሰዎች የሚሰጡን ደግሞ አስተሳሰብ አለ። በተለይም ደግሞ ህብረተሰቡ የሚዳኝን ጊዜ አለ። ሲዳኙሽ በግልጽ አንቺ እየሰማሽ አንቺ እያወቅሽ ላይሆን ይችላል። ነገር ግን ውስጥ ለውስጥ በጣም የሚወራ ወሬ አለ። እሷማ የሌላ ሰው ባል ቀምታ ነው ያገባቸው ክፉ ነች የሚል አስተሳሰብ አለ። ይሄም ነገር ደግሞ እንግዲህ ከማህበረሰቡ ውጭ መሆን አንችልም። በተለይኛ ኢትዮጵያውያን የብቸኝነት ህይወት መምራት አንችልም። ውጭ ሀገር ብንመለከት ሰው በሩን ዘግቶ የራሱን ህይወት መኖር ይችላል። ኢትዮጵያ ውስጥ ግን ብቻዬን እኖራለሁ ብሎ መኖር አይቻልም። ምክንያቱም እኛ የማህበረሰብ ቁርኝታችን በጣም ጥብቅ በመሆኑ ማለት ነው። ስለዚህ እንደዛ ዳኝነቱ ለምን ትገቢያለሽ? ሰው ለምን አንቺን ይዳኝሻል? እኔ የማስበው ነገር ሰውን መዳኘት የሚችለው ፈጣሪ ብቻ ነው። ግን በራሳችን ጊዜ ሰው እንዲዳኘን መንገድ መክፈት የለብንም የሚል ሐሳብ አለኝ። 10ኛ ላይ ደግሞ ያለው ጉዳት ትልቅ ማወቅ ያለብሽ በእርግጠኝነት የምነግርሽ ይሄ ሰው ለአንቺ ሊሆን አይችልም። በቃ ያንቺ ሊሆን አይችልም። ምክንያቱም በእሱ ህይወት ውስጥ ከበስተጀርባ የተቀመጡ ብዙ የተደበቁ ታሪኮች ስላሉ ወይም ከበስተጀርባ ብዙ ኮተት ስላለበት ይሄ ሰው ልጆቹን ቴክር ማድረግ አለበት። ልጆቹን እየሄደ ማየት አለበት። የልጆቹን የትምህርት ቤት ሁኔታ፣ አብዛኛውን ነገር ከንብረት ጋር የተያያዘ ነገሮችን ብቻ የሚያገናኘው ጉዳይ ስላለ ይሄ ሰው ሙሉ በሙሉ ለአንቺ ሊሆን አይችልም። ስለዚህ ይሄንንም ማወቅ መቻል አለብሽ። ሚስት እያለው ልጆች እያለው አውቀሽ ካገባሽ ፍርድ ቤት ላይ የሚኖርሽ ተቀባይነት እጅግ በጣም ዝቅተኛ ነው። ኢቭን ዓለማዊ ነገር ማለት ነው። በመንፈሳዊ ደግሞ ስንመለከተው ምን ያህል እንደሚጠብቅ መመልከት እንችላለን። ስለዚህ ህግ ራሱ እንደሚቃወምሽ ማወቅ መቻል አለብሽ። 14ኛ ደግሞ ዛሬ የሱ መደበሪያ የሱ መዝናኛ ነሽ እንጂ ነገ ካንቺ ጋር መኖሩ በምንም አይነት ሁኔታ እርግጠኛ መሆን አንችልም። ነገ እንደሚተውሽ ማሰብ መቻል አለብሽ። በ15ኛ ደረጃ ላይ ደግሞ ትልቅ ማሰብ ያለብሽ ነገር በአንቺ ላይ ሊደረግ የማይፈልገውን ነገር በሌላ ሴት ላይ ማድረግም ትንሽ በጣም የሚከብድ ነገር ነው። ምክንያቱም አንቺም ሴት ነሽ። እዛ ጋም ያለችው ሴት ምናልባት በፊት እወድሻለሁ አፈቅርሻለሁ ብሎ በብዙ ነገር አታሏት ካገባት ልጅ ካስወለዳት በኋላ ዞር ካለ ለአንቺም እንደዛ ላለመሆኑ ምን ያህል እርግጠኛ ነሽ? ይህን ነገርም ማየት መቻል አለብን ማለት ነው። ስለዚህ በእኔ ላይስ ቢሆን ብለን ማሰብ አለብን። በእኛ ላይ ሊደረግብን የማንፈልገውን ነገር በሰዎች ላይ ማድረግ ይህም ኢሞራል መሆን ስለሆነ መመልከት መቻል አለብን። በነገራችን ላይ አንድ ወንድ ለእናቱና ለእህቱ ጥሩ ያልሆነ ወንድ ወይም ለሴቱ ጥሩ ያልሆነ ወንድ ለአንቺ ጥሩ ይሆናል ብሎ መገመት እጅግ በጣም ሞኝነት ይመስለኛል እና ይህንን እንመልከተው የሚል ሀሳብ አለኝ። ከዚህ በተጨማሪ ደግሞ ሌላ ወንድን በተመለከተ በተለይ አንቺን የሚወዱሽ የሚያፈቅሩሽ ሌላ ወንዶች ካሉ እነዛ ወንዶች የሚሰማቸውን ነገር ደግሞ መመልከት መቻል አለብሽ። ሌላ ወንድ በጣም ቀላል አድርጎ ነው የሚያስብሽ። በቀላሉ የምትታለይበት አንድ ባለትዳር ወንድ ይሄን ያህል ካሳምነሽ፣ ትዳር የሌለው ወንድ ደግሞ ምን ያህል እንደሚያሳምንሽ እንግዲህ መገመታቸው አይቀርም ማለት ነው። ስለዚህ ለምን አንቺ በወንዶች ዘንድ በጣም ቀላል ሴት አድርገሽ መቆጠር ትፈልጊያለሽ? ስለዚህ ሌላ ወንድም ሊፈልግሽ አይችልም ማለት ነው፣ ይንቅሻል። ሌላው 17ኛ ደረጃ ላይ ደግሞ አትሞኝ። መሞኘት እጅግ በጣም የለብሽም የሚል ሀሳብ አለ። አፈቀርኩሽ፣ ወደድኩሽ፣ ከሚስቴ ይልቅ ከአንቺ ጋር ነው መኖር መፈልገው ብሎ ብዙ ተረቶች ሊያወራልሽ ይችላል። የፈለገ ነገሮች ቢያወራ ያ ሰው ስለወደደሽ ስላፈቀረሽ ሰው ለጥቅሙ ነው የፈለገሽ ነው እና ይህንን በደንብ መረዳት አለብሽ። በ18ኛ ደረጃ ላይ ደግሞ ሰው በመሆንሽ በተለይ ሴት ልጅ በመሆንሽ ፍቅር ያስፈልግሻል። ፍቅር ቀላል ነገር አይደለም። እንኳን ለሰው ልጅ ይቅርና እንስሳት እንኳን ፍቅር ያስፈልጋቸዋል። ስለዚህ ፍቅር ካላገኘሽ በምትፈልጊበት ሰዓት በምትፈልጊው መጠን ማታገኝ ከሆነ ለምን
እንደዚህ አይነት አታካራ ውስጥ መግባት አስፈላጊነቱ አይታየኝም ማለት ነው። እና 19ኛ ደረጃ ላይ ደግሞ ምን እንደሚያደርግ ታውቂያለሽ? ትዳር ያለው ወንድ ወይም ሚስትና ልጆች ያሉት ወንድ ብዙ ጊዜ ስለ ሚስቱ ታሪክ ነው የሚያወራልሽ። በተለይ ከሚስቱ ጋር ያደረጋቸውን አድቬንቸሮች የነገረሽ እልህ ያስገባሻል ማለት ነው። በተለይ ወንዶች ሴቶችን እልህ ውስጥ ለማስገባትና በልህ ከሱ ጋር እንድትቆይ ለማድረግ የሌላ ሴት ታሪክ ነው የሚነግሩት። ስለዚህ ሌላ ሴት ትቀማኛለች በማለት አንቺ እልህ ውስጥ እንድትገቢና አብረሹ እንድትቆይ ሊያደርግ ይችላልና ይሄም ስህተት በመሆኑ ይሄን ነገር አለመሞከሩ ጥሩ ነው ብዬ አስባለሁ። መጨረሻ ላይ ደግሞ ሲያስተዋውቅሽ ራሱ መመልከት ትችያለሽ። አንድ ወንድ ልጅ ሲያስተዋውቅሽ የአክስቴ ልጅ ነች፣ የአጎቴ ልጅ ነች፣ ዘመዴ ነች እያለ የሚያስተዋውቅሽ ከሆነ በቃ ተበልተሻል ማለት ነው። ስለዚህ በጓደኞቹና በቤተሰቦቹ ፊት ለፊት ደረቱን ነፍቶ ስለ አንቺ መናገር ካልቻለ ይህ ወንድ ሊሆንሽ አይችልም የሚል ሀሳብ አለ። እስቲ እናንተ ምን ትላላችሁ? በእርግጥ ይሄ ግልጽ ያለ ነገር ነው። ነገር ግን አሁን ጊዜ የተበራከተ የመጣ በተለይም ደግሞ ተራርቃችሁ የምትኖሩ ሰዎች ሚስት እንዳለው ልጅ እንዳለው አታውቁም፣ የለኝም ብሎ ነው እንደዚህ አይነት ሪሌሽንሺፕ ውስጥ የሚገባው። ካወቃችሁ በኋላ ግን ይሄን ነገር መወሰን እንዳለባችሁ ማወቅ አለብን የሚል ሀሳብ አለኝ። ይሄ የኔ አስተሳሰብ ነው። እናንተስ ምን ትላላችሁ? ከስር ጻፉልን። እንደተለመደው እንወያይ፣ ሀሳባችንን እናንሸረሽር የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። በዚህ አጋጣሚ ሌላ ሙዳይ መረጃ የሚል ቻናል አለን። እዛ ውስጥ ገብታችሁ የተለያዩ ስራዎች እንድትመለከቱ በዚህ አጋጣሚ እንጠይቃለን። ሰብስክራይብ እና የደወል ምልክቱን ያልተጫናችሁ እህት ወንድሞቻችንም እሱን እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። ቴንክ ዩ